ሰላም ጤና ያስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? ዛሬ በቆሎ ቅንጬ ነው የምሰራው። በቆሎ እንደዚህ ተከክቶ እንደ አተር ክክ ተከክቶ ቅንጬ ይሆናል። የስንዴ ቅንጬ አለ፣ የአጃ ቅንጬ አለ፣ እንደገና ደግሞ እንደዚህ የበቆሎ ቅንጬ አለ። ቆንጆ ነው ብታየው፣ ስትሰሩ ሲጣፍጣት። እኔ ብዙ ጊዜ ነው የምጠቀመው። ዛሬ እስኪ ደግሞ የሰራሁትን ላካፍላችሁ ላሳያችሁ ብዬ ነው። ነጭ በቆሎ ቅንጫ አለ፣ ቀይ በቆሎ ቅንጫ አለ። ቀዩ በቆሎ ይፈርሳል ቶሎ ስለሚቀልጥ ለቅንጬ ብዙም አይመከርም። እኔ ይሄንን ነጭን በቆሎ ቅንጬ ነው ዛሬ የምሰራው። ይሄንን የበቆሎ ቅንጬ ለማዘጋጀት የሚያስፈልጉን ነገሮች እዚህ ጋር አቅርቤ ያለሁኝ፣ ደቆ የተከተፈ ሽንኩርት፣ ቲማቲም ያስፈልገናል። ቲማቲም ቤት ነው የከተፍኩት የፈጨሁት። ቃሪያ፣ ቅቤ ያስፈልገናል። አንድ ማንኪያ እርድ፣ አንድ ማንኪያ ደግሞ ቁንዶ በርበሬ ያስፈልገናል። የተፈጨ ነጭ ሽንኩርትና ዝንጅብል፣ ጨው ያስፈልገናል። እነዚህን ነገሮች ካዘጋጀን በኋላ ይህንን ቅንጬውን እንደዚህ አይነት ዱቄት ስላለው እጥብ እናደርገዋለን። ወዲያውም ደግሞ ይርስልናል ማለት ነው። ይሄ ከመራት እስከሚርስ ድረስ ደግሞ ውሃ አጠዳለሁኝ፣ ውሃ አጠዳለሁኝ። ተከታተሉ። በመጀመሪያ ቅንጬው ይታጠባል። እኔ ሳክሬ ነው የማጥበው እና ምን ያህል ውሃ እንደሚያስፈልገው ለማወቅ ምጥጥ እንዲል እንዳይበላሽብንም ለማድረግ ነው። አንድ ኩባያ፣ በትልቁ ኩባያ አንድ ነው የምጠቀመው። እንደዚህ አድርጌ ነው የምጠቀመው። በቂ ነው፣ ምክንያቱም ሲቀቀል በጣም ይበዛል። እጥብ እናደርገዋለን፣ ልክ ቡና እንደሚታጠብ አድርገን ሩዝ ነው የሚመስለው በደንብ ስናጥበው። እንደገና ደግሞ እንዲርስልን እግረ መንገዱንም ይርስልናል፣ ዱቄቱም ደግሞ እንደዚህ ይለቃል ውሃው ማለት ነው። ጥልል እያደረግን በማጥለያ እንደምታየው ታጥቤው ቆንጆ ሆኗል። አሁን ሲታጠብ ደግሞ በጣም ነው የሚያምረው። እንደዚህ ቆንጆ ነው የሚሆነው። ይህን ይመስላል። እንደ ቡና በደንብ አድርገን ነው የምናጥበው። ሩዝ ነው የሚመስለው ስናጥበው። አሁን ትንሽ አንድ ለ15 ደቂቃ ያህል ውሃ ውስጥ እንዲቆይ ውሃ አድርግበትና አስቀምጠዋለሁ። ወይ እንደዚህ አስቀምጠዋለሁ። አሁን ውሃ ጥዳለሁኝ። ውሃ እስከሚፈላ ድረስ 10-15 ደቂቃ ቶሎ እንዲበስል እንዘፈዝፈዋለን። በቆሎ ኃይለኛ ነው፣ ቶሎ አይበስልም። አሁን የዘፈዘፍኩትን በቆሎ ያጠብኩትን ማለት ነው አጠነፈፈዋለሁ። ወይ ለረጅም ሰዓትም ዘፍዝፈን ብናቆየው ምንም አይሆንም፣ ይርሳል። ጥሩ ነው የሚሆነው፣ ውስጡ ይበስላል ማለት ነው። በቆሎ ሲቀቀል በጣም ኃይለኛ ስለሆነ ማለት ነው። እንደዚህ አድርገን እናጠነፍፈውና የፈላ ውሃ ውስጥ እንጨምረዋለን። አሁን የጣድኩት ውሃ ፈልቷል። ውሃ በርከት አድርገን ነው እንደዚህ የምንጠደው። ውሃ አታሳነሱ፣ ስትጥዶ መጠጥ ስለሚመጣው ማለት ነው። ሲመጣው እንዳያንሰን ይህንን በቆሎ ያጠነፈፍኩትን አሁን እጨምረዋለሁኝ ማለት ነው። በደንብ ስለራሰ ቶሎ ይበስላል። አንከድነውም። እንደዚህ ክፍቱን ነው የምንቀቅለው። ውሃውን ስለማናጠነፍፈው ምጥጥ እንዲያደርገውና እንዲበስል እንደዚህ አድርገን እንጥደዋለን። እንደዚህ እንደምታዩት በስሏል። 15 ደቂቃ ብቻ ነው የቀቀልኩት፣ ምክንያቱም ስለራሰ ቶሎ ነው የሚበስለው። አሁን ይህን የምታዩትን ውሃ መጠጥ እስከሚያደርገው ድረስ ብቻ ነው የማቆየው። ውሃው አይጠነፈፍም። አነስ አድርጎ መጣድ ነው፣ እንደ ብዛቱ ማለት ነው። እና ይሄንን ይመስላል። እየበሰለ ነው፣ በስሏል። እያየን መብሰል አለመብሰሉን መምጠጥ ብቻ ነው የቀረው። አንከድነውም፣ እንደዚሁ እንዳለ ውሃውን ምጥጥ ያደርገዋል። አሁን ውሃውን ምጥጥ አድርጓል እንደምታዩት።
አያር እንትን አይልም፣ አያያዝም፣ አይጣበቅም። እንደ ስንዴና እንደ አጃ እንደ ገብስ ቅንጬ አይቦካም። እንደዚህ ፍርፍር ነው የሚለው፣ እንደ ሩዝ እንደ ሩዝ እንደዚህ ነው ፍርፍር የሚለው። አሁን ንጥጥ ብሏል፣ ማውጣት ነው። ምን ይመስላል? ቆንጆ ነው ነው የበሰለው፣ ቆንጆ ነው ነው የበሰለው። በቂ ነው። እሳቱን ቀንሼ ነው ያበሰልኩት። አሁን እሳቱን አጠፋዋለሁኝ። ይበቃዋል። ቀዝቀዝ እስከሚል ድረስ አስቀምጠዋለሁኝ። እንደዚህ የበቆሎ ቅንጬ ይቀቀላል። ቆንጆ ነው የሚሆነው። እንደዚህ እንዲቀዘቅዝ እናስቀምጠዋለን። ከዛ አሁን ስጎ ወይም ስልስ እሰራለሁኝ። ከዛ አሁን ስልሳችንን እንሰራለን። ስልሳችንን እናደርግና አሁን ስልሳችንን ቆንጆ አድርገን እንሰራለን። እንደዚህ እንደምታዩት ሽንኩርቱ ትንሽ መጠጥ ሲል ዘይት ጣል እናደርጋለን። ዘይት ጣል አድርጌያለሁ። ዘይት አታብዙ፣ ቅቤ ስለምንጨምር ከዛ ቲማቲም እንጨምራለሁ። ቲማቲም ማንኛውንም የቲማቲም አይነት መጨመር መጠቀም እንችላለን። አንድ ማንኪያ በርበሬ ጨምራለሁ። በርበሬ አታብዙ፣ እንዲሁ ለጣዕሙና ለመልኩ ነው። በቆሎ ስለሆነ ጣዕሙን እንትን እንዲለው ነው። ሽንኩርቱና ቲማቲሙ እንደዚህ ከተቆላላልን በኋላ እንጨምራለን። ቅመም እንጨምራለን። የተፈጨ ነጭ ሽንኩርትና ዝንጅብል እጨምራለሁ። ቆንጆ ነው። ነጭ ሽንኩርትና ዝንጅብል ጣል ጣል እናደርግበታለን። ማቁላላት ነው። አብረን በቤት የተፈጨ ከሌለን ከተፍ ከተፍ አድርገን መጨመር ነው። ከዛ ቆንጆ በርበሬ እንነሰንሳለን። ቁንዶ በርበሬ፣ እርድ አንድ የስኳር ማንኪያ። ቆንጆ ነው። ከሙን እንነሰንሳለን። የተፈጨ ቅቤ እንጨምራለን። የበቆሎ ቅንጬ ቅቤ በደንብ ነው የሚፈልገው። ቅባትም የማይፈልግ ሰው ካልሆነ በስተቀረ ነው እንጂ የበቆሎ ቅንጬ ቅቤ በደንብ ነው የሚፈልገው። ቅቤያችንን ጨምረን ስልሳችንን እንደዚህ ጥፍስ አድርገን እንሰራለን። ቅቤው እንደዚህ ከተንቸከቸከ በኋላ ቃሪያ እንጨምራለን። የከተፍነውን ቃሪያ፣ ጨው እንጨምራለን። ጨው አታብዙ፣ ጨው እንደ ፍላጎታችሁ ነው። እኔ ትንሽ ነው የምጨምረው፣ ብዙ ጨው ጨምረን እንደዚህ ጨምረን ማላት ነው። ቆንጆ ነው የሚሆነው። የበቆሎ ቅንጬ እንደ ሌላው አይነት ቅንጬ ዝም ተብሎ እንትን አይልም። ቃ ነው ቆንጆ እንዲሆንልን ብዙ ነገር ማድረግ እና መጨመር አለብን፣ ቆንጆ እንዲሆንልን። አሁን ይበቃዋል። እሳቱን አጠፋለሁ። በስሏል ስልሱ። ቅንጬው ቀዝቅዘዋል። እንደምታዩት ቆንጆ ሆኖ ነው የቀዘቀዘው። እንደዚህ መቀዝቀዝ አለበት፣ ካልቀዘቀዘ አይጣፍጥም። አሁን የቀዘቀዘውን ቅንጬ ስልስ አድርገን ማቅረብ ነው። የሰራሁትን ስልስ አይታችሁታል። ቅቤ በደንብ መጨመር አለበት፣ በቆሎ ስለሆነ ይመጣዋል። እንደዚህ ፍርፍር ያለ ቅንጬ ይወጣዋል። ሙቀት ብሎ ነው የበሰለው። አያያዝ አይጣበቅ አይቦካ። ብታዩ እንዴት ያምራል መሰላችሁ። ከዛ የሰራነውን ስልክ እናደርግበታለን። ለወሰን ማቅረብ እንችላለን፣ ግን እንዳይቦካና እንዳይጨማለቅ እንደዚህ አድርገን በራሳችን ማንኪያ እየለወሰን መመገብ እንችላለን ማለት ነው።
እንደዚህ ቀላቅለን አቅርበን መብላት ነው። መቀላቀልን መለወስም ለውሰን ማቅረብ እንችላለን። እንደዚህ እንደ ስልሱ እንደዚህ እያደረግን መመገብ እንችላለን። ቆንጆ ነው። ትወዱታላችሁ። ስሩና ብሉ፣ ቅመሱት። በየሱፐር ስቶሩ አለ። ካጣችሁ ደግሞ ህንዶች ስቶር አለ። በጣም ይጣፍጣል፣ በጣም ይጣፍጣል። ስሩና ሞክሩት፣ ትወዱታላችሁ። ቅቤ በደንብ ነው ያለው። በቆሎ ቅቤ ይወዳል። ስለተከታተላችሁኝ አመሰግናለሁ። ደህና ዋሉ።